ተናስተልኝ ከድሬቲዮ በሽዋን ዙመላኩ ነኝ የኢትዮጵያን ኢኮኖሚ መነቃቃት እንዲሁም የቱሪስት ፍሰቱን መጨመር ተከትሎ BBC በድረገጹ ላይ እንዳስነበበው በተለይ በአዲስ አበባ የሚታየው የሰል ሽያጭ እየተማማቀ መምጣቱን ገለጸ። ለዚህም BBC እንዳብነት ያነሳው በስሩ 70 ያህል ሳሊያንና 650 ስዕሎችን ለይታ እንዲሁም ለሽያጭ ያቀረበውን የማኩሽ ጋለሪና ሬስቶራንት ስኬት ነው። በዚህ የሰል ሽያጭ መጣጣፍ ላይ ግን አንዳንዶች ቅሬታ አላቸው። ይህም የሰል ገበያው ፈጥራን ከመበረታታት ይልቅ ሳሊያን ለቱሪስቶች ተብለው ወደሚሳሉ ተለምዶአዊና የተደጋገሙ የሰል ዘይቤዎች እንዲያተኩሩ ያስገደደ ነው ባይናቸው። ከዚህ አንጻር ደግሞ ጉራማይሌ የሰል ጋለሪት በጥበባዊ ዋጋቸው ሳሊያኑ የተመኑላቸው ዋጋ ይዘው የሚወጡ ስዕሎችን ይዞ በቀማለቱን ያስረዳል ዘገባው።